ጤና ይስጥልን እንደምንውላቸዋል ተመልካቾቻችን ከናሆ ቴሌቪዥን የዕለተ ማክሰኞ ታሳ 23 ቀን 2016 ዓ ምት የቀን ዜናዎች ብርሃን ሸቲኒንግ በቅድሚያም ኢትዮጵያና ሶማሌላንድ የደረሱትን ስምምነት ተከትሎ የሶማሊያ መንግስት ካቢኔ አስቸኳይ ስብሰባ ጠራ ጠቅላይ ሚኒስትር አብይና የሶማሊላንድ ራስ ገዘ ፕሬዚዳንት ሙሴ ቤሄ ትናንት እየተፈራረሙት የጋራ ትብብርና ጋርነት መግባቢያ ሰነድ ለኢትዮጵያ በሊዝ ኪራይ ወታደራዊ ጦር ሰፈር ለማስገኘት እንደሚያስችል የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሆሴን አስታውቀዋል በመግባቢያ ስምምነቱ መሰረት ሶማሌላንድ ለኢትዮጵያ ባር ኃይል ጣቢያ 20 ኪሎ ሜትር የባህር ዳርቻ እንደምትሰጥ ፕሬዚዳንት ሙሴ ቤት ናቀዋል ብሄ ኢትዮጵያ በምላሹ ለሶማሌላንድ የሀገርነት እውቅናና ከኢትዮጵያ አየር መንገድ ባለቤትነት ድርሻ እንደምትሰጥ ገልጸዋል አምባሳደር ኤድዋን በጉዳዩ ላይ በአንድ ወር ጊዜ ውስጥ የመጥሻ ስምምነት ላይ ለመድረስ ድርድር እንደሚደረግ ተናግረዋል በተመሳሳይ ዜና የሶማሊያ መንግስት ካቢኔ ኢትዮጵያና ሶማሌላንድ በደረሱበት የቀይ ባህር በር ስምምነት ዙሪያ ለመምከር ዛ አስቸኳይ ስብሰባ እንደሚያደርግ ታውቋል ሶማሊያ ሌሎች ሀገራት ከሶማሊላንድ ጋር የሚያደርጉትን ዲፕሎማሲያዊ ግንኙነትና ከባህር በርና ውደብ ጋር የተያዙ ስምምነቶችን አትቀበልም ኢትዮጵያና ሶማሌላንድ የመግባቢያ ትብብር ስምምነቱ የተፈራረሙት ሶማሊያና ሶማሊላንድ በመካከላቸው ያለውን ውዝግብ ለመፍታት የሚያስችላቸውን ውይይት ለመቀጠል በተስማሙ ማግስት ነው በከተማዋ ጭካኔ የተሞላባቸው የወንጀል ድርጊቶች መበራከታቸውን የከተማዋ ፖሊስ አስታወቀ የአዲስ አበባ ፖሊስ ኮሚሽን ከፌዴራል ፖስ ጋር በመሆን አከናወንኩ ባለው ልዩ ኦፕሬሽን በርካታ ተጠርጣሪዎችን ከነ ግዚቢቶች በቁጥጥር ስር መዋሉን አስታውቋል በኢትዮጵያ ፌዴራል ፖሊስ የሚመራ የፌዴራልና የአዲስ አበባ ፖሊስ የተቀናጁ ኦፕሬሽን እያሉትና ከታ 16 ቀን 2016 ዓ ምት ጀምሮ በአዲስ አበባ በሁሉም ክፍለ ከተሞች ተካሄዱ በተባሉ የኦፕሬሽን ስራዎች በርካታ ተጠርጣሪዎች ከልዩ ልዩ ግዚብቶች ጋር በቁጥጥር ስር መዋላቸው ተነግረዋል የሁለቱን ተቋማት ስራ መገምገማቸውን ገልጸው ለመገናኛ ብዙሃን መግለጫ የሰጡት የአዲስ አበባ ፖሊስ ኮሚሽን አመራሮች በመዲናዋ መነሻቸውና ድርጊታቸው ልዩ ልዩ ነው የተባሉት በርካታ የወንጀል ተግባራት እንደሚፈጽሙ አብራርተዋል በአዲስ አበባ ከተማ ፖሊስ ኮሚሽን የቦሌ ክፍለ ከተማ ፖሊስ መምሪያ ኃላፊ ረዳት ኮሚሽነር አድማሱ ይፋ በእግርና የተለያዩ ተሽከርካሪዎችን በመጠቀም ቅሚያዎች ይፈጽማሉ ወንጀሎችም ደግሞ የሚቀነባበሩባቸው የተለያዩ ሹሻ ቤቶችና ቁማር ቤቶች ናቸው ጭቃኔ የተሞላባቸው ወንጆች ደግሞ መነሻቸው እንደነዚህ ያሉ ቦታዎች እንደመሆናቸው በተለየ ትኩረት ይሰራበታል ብለዋል መሰል ወንጀሎችን ለመከላከል 1400 የቁማር መጫወቻ ቤቶች ና 176 ሽሻ ቤቶች ላይ እንደ ከተማ አስተዳደሩ እርምጃ መወሰድን የተነገረው በቦሌ ክፍለ ከተማ ለአብነትም 73 ኪሎ ግራም የሚመዝን ሐሽሽ ፖሊስ ባደረገ የምርመራ ዘመቻ በቁጥጥር ስር መዋሉ በአብነት ቀርበዋል አዳጊ ህጻናትን ጭምር ሰብስበው በሶስት ገንዘብ የሚሰበስቡ አሉ ነው የተባለው ለአብነትም በቦሌ ክፍለ ከተማ 164 አዳጊ ተማሪዎች ትምህርታቸውን ጥለው በአንድ ቤተሰብ አስበኋል አስፈላጊ የተባለው ሶስት ውስጥ ተዘፍ ተጠብቀው በማሳየነት በማሳየን ተቅርቧል ከ27 ቢሊዮን ብር በላይ የሚገመት ለነዳጅ ድጎማ መዋሉ ተገለጸ የነዳጅ ድጎማ ማሰራት ከተጀመረ ወዲህ እስከ ታሳስ 19 ቀን 2016 ዓ ድረስ ከ27 ቢሊዮን ብር በላይ ለድጎማ ወጪ መደረገውን የነዳጅና ኤነርጂ ባለስልጣን አስታውቋል እንዲሁም ባለፉት ስድስት ወራት 1 ሚሊዮን 151 ሜትሪክ ቶን ነጭ ናፍጣ ወደ ሀገር ውስጥ መግባቱን የባለስልጣኑ ግንኙነትና ኮሚኒኬሽን ስራ አስፈጻሚ በቀለሽ ኩማ ተናግረዋል በተጨማሪም 4611113 ነጥብ 402 ሜትሪክ ቶን በንዝን ወደ ሀገር ውስጥ መጓጓዙን ጠቅሰዋል ከነዳጅ ድጎማ ጋር በተያያዘም ተሽከርካሪዎች ድጎማ ወስደው ህብረተሰቡን በአግባቡ በተፈቀደ ታሪፍ መሰረት ያለማገልገል ችግር እንዳለ ጠቁመዋል በህብረተሰቡ በኩልም ታሪፍን አውቆ መብትን በአግባቡ ያለመጠየቅና ችግር ሲያጋጥመ ላይ አካል ጠቆማ ያለመስጠት የውስንነት ችግሮች መኖራቸውን ተናግረዋል መንግስት የኮሚኒኬሽን አገልግሎትን መግለጫ እንዲያርም የትግራይ ክልል ጊዜያዊ አስተዳደር አሳሰበ የፌዴራል መንግስት በትግራይ ባለው ረሃብ ዙሪያ የሰጠው መግለጫ ርማት ሊደረግበት እንደሚገባ የትግራይ ክልል ጊዜያዊ አስተዳደር ገልጸዋል የፌዴራል መንግስት ኮሚኒኬሽን አገልግሎት መንግስት በበቂ መጠን ለትግራይ እርዳታ እያቀረበ ነው በማለት በክልሉ አስተዳደር የቀረበ የረሃብ አደጋ ጥሪ ውድቅ ማድረጉ ይታወሳል የፌዴራል መንግስቱ አደጋ ስጋ ስራ አመራር ኮሚሽን በበኩሉ በትግራይ ጨምሮ በሁሉም ክልሎች ለሚገኙ የቅድሚያ ቅድሚያ የሚሾ ያላቸው ዜጋዎች እርዳታ እያቀረበ መሆኑ ይገልጻል የትግራይ ጊዜ አስተዳደር በክልሉ ከሚገኝ አጠቃላይ ህዝብ መካከል 91 በመቶ ለረሃ መጋለጡን በመግለጽ የኢትዮጵያ መንግስትና ሌሎች ዓለም አቀፍ ተቋማት ድጋፍ እንዲያደርጉ ጥሪ ማቅረቡን ተከትሎ ምላሽ የሰጡት የፌዴራል መንግስቱ ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰቱሉ የክልሉ አስተዳደር ጥሬ ፖለቲካዊ ፍላጎት የተቀላቀለበት ነው በማለት አጣጥለውታል በመግለጫው የፌዴራሉ መንግስት በትግራይ አራት ዞኖች ድርቅ መከሰቱን እንዳረጋገጠ የገለጹ ሲሆን ይሁንና ሁኔታው ከ1977 ዓ ም የከፋ ረሃብ ጋር እያመሳሰሉ ማቅረብ በህዝብ ሽፋን የሚቀር ፕሮፓጋንዳ በማለት ገልጸውታል ሚኒስትሩ ዶክተር ለገሰትሉ በዚህ ጉዳይ ዙሪያ ማብራሪያ የሰጡት የትግራይ ኮሚኒኬሽን ጉዳይ ጽህፈት ቤት ኃላፊ አቶ ረዳኤ ሀለፎም የኮሚኒኬሽን ሚኒስቴሩ መግለጫ እየተዛባ ኃላፊነት እየጎደለው እንዲሁም የትግራይ ህዝብ ላይ እንደ ማፌዝ ተደርጎ የሚወሰድ ነው ሲሉ ኮንነውታል የፌዴራል መንግስቱ ትግራይ ላይ ያለው ሁኔታ ቀርቦ መመልከት እንደሚያስፈልገው የጠቁሙት አቶ ረዳኤ ሀለፎም በፌዴራል መንግስት ኮሚኒኬሽን አገልግሎት የተሰጠው መግለጫ ግን እርማት ሊደረግበት ይገባል ሲሉ ገልጸውታል ዜናዎቻችን ቀጥለዋል ከባርማዶ ወደ መረጃዎች እናልፋለን የቻዲ ተቃዋሚ ፓርቲ ተወካይ ሱሲ ማስራ ጠቅላይ ሚኒስትር ሆኖ ተሾሙ የቻዲ ሽግግር መሪ ጀነራል መሐማት ኢድሪስ ደቢ የረጅም ጊዜ ተቃዋሚ የነበሩትን ሱሲ ማስራን የሀገሪቱ ጠቅላይ ሚኒስትር አድርጎ መሾማችሁን አስታውቀዋል ሲል በወታደራዊ መንግስት ላይ ትችት ሲሰናዙር የነበሩት ማስራ ባለፈው ዓመት ዳሮ ላይ ከስት ተመልሶ በቅርቡ በጀኔራል ኤቲኖ መራ የነበረውን ህገ መንግስታዊ ህዝበ ውሳኔ መደገፍ ጀምሮ ነበር ማስራ ወደ ህዝባዊ አገዛዝ በመሸጋገር ዜጎችን በቅነትና በታማኝነት እንደሚያገለግሉ የቻድ አዲሱ የፕሬዝዳንት ዋና ጸሐፊ መሐማድ አህመድ አስታውቀዋል ማስራ ባለፈው ዓመት ወታደራዊ አገዛዝ ለመቃወም በተደረጉ ሰልፎች ላይ በኃይል ከተገፋ በኋላ ከሌሎች ተቃዋሚ ፓርቲ መሪዎች ጋር በመሆን ሀገር ፍለቀ መውጣታቸው የሚታወስ ነው የትራንስፎርመር ፓርቲ ፕሬዚዳንት ሆኑት ማስራ ባለፈው አመት በፈረንጆቹ ጥቅም ቶር ላይ ከቻድ ወታደራዊ መንግስት ጋር የእርቅ ስምምነት ተፈራርመው ውይይቱን ለመቀጠልና ሰላማዊ ፖለቲካ መፍትሄ ለማምጣት ቃል ገብቶ ነበር ነገር ግን ሌሎች በርካታ የቻድ ተቃዋሚ ፖለቲከኞች በስደት የቆዩ ሲሆን በባለፈው ዓመት ሰላም መሰረፎችን ለገደሉ ላስገደሉ ባለስልጣናት የምረት አዋጅ ማድረግ ትክክል አይደለም በማለት አውግዘዋል ሲል የዘገበው ቢቢሲ ነው በመጨረሻም ፕሬዚዳንት ቪላሪሚር ቪላሪሚሮቪች ፑቲን ዩክሬን በቤልግሮድ ላይ ባደረሰችው ጥቃት የከፋ ምላሽ እንደሚሰጥ በፈጣሪ ቤት ቃል ሲሉ ዛቱ ይሁን እንጂ ሩሲያ የምትዘነዝረው የበቀል እርምጃ በሰላማዊ ሰዎች ላይ ያነጣጠር እንደማይሆን ማሳወቅ ፈልጋለሁ ብለዋል ፕሬዚዳንቱ ፑቲን አክለውም የሀገራችን ጥላት ዩክሬን ሳትሆን ከጀርባዋ ያሉት ምዕራባውያን ናቸው ሲሉም ተናግረዋል ምዕራባውያን ጥላታችን የሆኑት ለዩክሬን ወታደራዊ ድጋፍ ማድረጋቸው ሳይሆን ዩክሬን በመጠቀም ፖለቲካዊ ፍላጎታቸውን ለማሳካት እየሰሩ ስለሆነ ነው ብለዋል ሞስኮና ኬቭ ጦርነት ውስጥ የገቡት በምዕራባውያን በተቀነባበረ ሴራ ሩሲያን ማሽነ በሚፈልጉ ኃይሎችን ምክንያት መሆኑን ማስገንዝበዋል ፕሬዚዳንቱ ሆኖም ምዕራባውያን ሩሲያ ለማንበርከክ ያቀዱት ሴራ አልተሳካላቸውም ያሉት ፕሬዚዳንት ቪር ፑቲን ምዕራባውያን ትናንት ሩሲያን በቀላሉ እንዴት እንደሚያሸንፉ ሲያቅዱ ነበር አሁን ላይ ግን ከማሸነፍ ይልቅ ጦርነቱን ስለማቆም እየመከሩ ነው ሲሉ ተናግረዋል ለዘላለም ስንዋጋ አንነሩም ያሉት ፕሬዚዳንት ቪላድሚር ፑቲን ሩሲያ ጥቅሟን ባስከበረ መልኩ ጦርነቱን ለማቆም ዝግጁ እንደሆነችም አስታውቀዋል ዘገባው የሩሲያ ቱዴ ነው ዜናዎቻችን ተጠናቀቁ ብርሃን እሸት የነበርኩ መልካም ቀን